ሰላም እንደምን ቆያችሁ ውድ የኢንትራንስ ሀብ ቤተሰቦች በዛሬው የ12ኛ ክፍል ባዮሎጂ ክፍለ ጊዜያችን እንግዲህ ዩኒፎርም መነጋገራችን የምንቀጥል ይሆናል ማለት ነው። በዛሬው ክፍለ ጊዜያችን ደግሞ ከክሮሞሶማል ሚውቴሽን 2 ጀምሮ ያለውን ክፍል የምንመለከት ይሆናል። The other type of chromosomal mutation categories is the chromosomal mutation 2 that consists of aneuploidy and the polyploidy. So the general category of this is called the heteroploidies since they cause a mutation by changing the number of chromosomes present in the cell. ስለዚህ በሴል ውስጥ ያለውን ክሮሞሶም ነምበር ቼንጅ በማድረግ የሚከሰቱ ስለሆኑ ወይም ደግሞ ሚውቴሽንን ኮዝ የሚያደርጉ ስለሆኑ እነዚህን አኒፕሎይዲን እና ፖሊፕሎይዲን ሄትሮፕሎይዲ ብለን ልንጠራቸው እንችላለን ማለት ነውና የመጀመሪያው እንግዲህ አኒፕሎይዲ ነው። So this mutation either causes the loss or addition of chromosome by the contortion of the chromosomes, the chromosome set, and non-disjunction during meiosis or mitosis usually results in this mutation. ስለዚህ non-disjunction የሚባለው በማዮሲስም በማይቶሲስም ጊዜ በሚከሰትበት ሰዓት ነው እንግዲህ አኒፕሎይዲን ኮዝ ሊያደርግ የሚችለው ማለት ነው። ስለዚህ ሎስ ሊሆን ይችላል ወይንም ደግሞ አዲሽን ኦፍ ክሮሞሶም ሊሆን ይችላል ማለት ነው አኒፕሎይዲ የምንለው። ፖሊፕሎይዲ የምንለው ደግሞ this mutation causes the creation of two sets of genomes within an organism. ስለዚህ ሁለት ሴት ኦፍ ጂኖምስ በአንድ ኦርጋኒዝም ውስጥ እንዲፈጠር ያደርጋል ፖሊፕሎይዲ ማለት ነውና it's not usually common naturally, however it can be observed in some plants and it usually causes effects like giantism and the reduction of fertility. ስለዚህ ብዙ ኮመን ባይሆንም ነገር ግን ቢከሰት ደግሞ የሚያስከትላቸው ችግሮች እንደ giantism እና reduction of fertility የመሳሰሉት ይሆናሉ ማለት ነው። ሌላኛው ደግሞ የምንመለከተው ስለ advantages of chromosomal mutation ይሆናል. So in some cases chromosomal mutations can benefit the organism. አሁን እንግዲህ እስካሁን ድረስ ያነሳነው አብዛኛዎቹ ጉዳቶቹ ናቸው። ስለዚህ እስቲ አድቫንቴጆቹን ደግሞ እንመልከት። ክሮሞሶማል ሚውቴሽን ቢከሰት ምን አይነት አድቫንቴጅ ሊሰጥ ይችላል የሚለውን በምንመለከትበት ጊዜ in some cases chromosomal mutation can benefit the organism, so some mutations can help the organism to survive better than others. So ለምሳሌ ላክቶዝ ቶለራንስን ብንመለከት ላክቶዝ tolerance became an advantage to have over others when numerous populations depend on cows and goats as sources of food. ስለዚህ ሙቴሽን ከተከሰተም በኋላ እንደ አድቫንቴጅ ሊወሰድበት የሚችልበት ኬዝ አለ ማለት ነው። ለዚህ ደግሞ ላክቶዝ ቶለራንስን እንደ ኤግዛምፕል ወስደናል። ያው እንግዲህ ላክቶዝ የሚባለው በወተት ውስጥ የሚገኘው ነው። ስለዚህ እንግዲህ አብዛኛዎቹ ሰዎች ካውስ ላይና ጎትስ ላይ ዲፔንድ እስከሆኑ ድረስ ለነሱ as a source of food ደግሞ እነሱን ስለሚጠቀማቸው አድቫንቴጅ ሰጥቷቸዋል ማለት ነው። ሶ ኦን ሌላኛው ነገር ደግሞ የምንነጋገረው ስለ genetic disorder ይሆናል ማለት ነው። So these are specific disorders or disabilities caused by mutations within the organism's DNA, and this can be small genetic issues that may barely affect the individual or larger issues that may bring major concerns to the individual. ስለዚህ genetic disorders ስንል ከስሙ ልንረዳው እንደምንችለው ዲስኦርደር ነው ወይም ደግሞ ዲሳቢሊቲ ነው። የሚከሰተው በምንድነው ስንል በኦርጋኒዝሙ ዲኤንኤ ውስጥ ሚውቴሽን ሲኖር የሚከሰት ነው እና ስሞል ኢሹ ሊሆን ይችላል። ኢንዲቪጁዋሉን ያን ያክልም አፌክት በማያደርግበት ደረጃ ስሞል ኢሹ ሊሆን ይችላል ወይንም ደግሞ በጣም ትልቅ ኢሹ ሆኖ ሜጀር ኮንሰርንስ ሊያስከስት የሚችልበት ኬዝም አለ ማለት ነውና ክሮሞሶማል ዲስኦርደርስ ያው ብዙ አይነት ናቸው። ለምሳሌ ትራይዞሚ 21 ብለን ዳውን ሲንድሮምን ልንመለከት እንችላለን። ትራይዞሚ 18፣ ትራይዞሚ 13፣ ተርነር ሲንድሮም፣ XYY ሲንድሮም እያልን ብዙዎች ልንመለከት እንችላለን ማለት ነው።
ሌላው ደግሞ እንግዲህ የምንመለከተው ስለ ጄኔቲክ ድሪፍት ይሆናል ማለት ነው። ሶ ዴፊኒሽኑን በምንመለከትበት ጊዜ ጄኔቲክ ድሪፍት ማለት it's a mechanism of evolution in which allele frequencies of a population change over generations due to chance events, and this genetic drift is a change due to sampling error in selecting the alleles for the next generation from the gene pool of the current generation. ስለዚህ ጄኔቲክ ድሪፍት የምንለው ነገር እንግዲህ ያው የኤቮሉሽን ሜካኒዝም ነው ብለናል እና አሌል ፍሪኩዌንሲዎች ከጀነሬሽን ወደ ጀነሬሽን በሄደ ቁጥር ወይም ደግሞ ኦቨር ጀነሬሽን ቼንጅ በሚያደርጉበት ጊዜ ቼንጅ የሚያደርጉበትን ምክንያት ምንድነው ደግሞ በቻንስ ኢቨንቶች ምክንያት ማለት ነው። ሶ change over generations due to chance events, and genetic drift ደግሞ እንደገና it's a change due to sampling error in selecting alleles. ስለዚህ sampling error ካለ genetic drift ሊከሰት ይችላል ማለት ነው። sampling error ካለ in selecting the alleles for the next generation። ስለዚህ ለቀጣዩ ትውልድ አሌል ሰሌክት በሚደረግበት ጊዜ ሳምፕሊንግ ኤረር የሚኖር ከሆነ ከዛው ከከረንት ጀነሬሽኑ ጂን ፑል ማለት ነው ሰሌክት ሲደረግ ሳምፕሊንግ ኤረር የሚኖር ከሆነ ጄኔቲክ ድሪፍትም ደግሞ እንደገና ብለን ልንጠራው እንችላለን ማለት ነው። እንደገና ከዚህ ሁኔታ አንስተን የምንነጋገርበት ሌላኛው ቁልፍ ወርድ ምንድነው? ጂን ፍሎ የምንለው ነው። ሶ ኢሚግሬሽን ወይ ደግሞ ኢማይግሬሽን ብለን ልንጠራው እንችላለን ማለት ነው። ሶ ዴፊኒሽኑን እንመልከት። ጂን ፍሎ it's we can also call it migration. It is any movement of individuals or the genetic material they carry from one population to another. ስለዚህ ወይ ኢንዲቪጁዋሎቹ ሙቭ ያደርጋሉ ወይንም ደግሞ ያው ያገላለጽ ስልታችን ነው ይሄ እንግዲህ ጂን ፍሎ የሚለውን ለመግለጽ ስንፈልግ ማለት ነው። ወይንም ደግሞ እነሱ ኬሪ የሚያደርጉት ጄኔቲክ ማቴሪያላቸው ከአንድ ፖፑሌሽን ወደ ሌላ ይዘዋወራል እንደማለት ነው ወይም ደግሞ ሙቭ ያደርጋል እንደማለት ነው እና gene flow it includes lots of different kinds of events such as pollen being blown to a new destination or people moving to new cities or countries. ስለዚህ gene flow የተለያዩ ኢቨንቶችን ይዛል ያው ሙቭመንት ነው እስካለን ድረስ ማለት ነው። ለምሳሌ ፖለን ወደ ኒው ዴስቲኔሽን ብሎን ሊሆን ይችላል እሱ ለፕላንቶች ነው። ወይንም ደግሞ ፒፕልስ ወደ ሌሎች ካንትሪዎች ኦር ወደ ሌሎች ሲቲዎች ደግሞ ሙቭ ሲያደርጉ ይሄንንም እንደ ጂን ፍሎ ኤግዛምፕል ልንመለከተው እንችላለን ወይም ደግሞ በጂን ፍሎ ውስጥ እንደሚካሄድ ኢቨንት ልንወስደው እንችላለን ማለት ነው። And if gene versions are carried to a population where those gene versions previously did not exist, gene flow can be very important source of genetic variation. ስለዚህ gene flow genetic variationን ሊያስከስት ይችላል። ይሄ የሚሆንበት ኬዝ መቼ ነው በምንልበት ጊዜ የጂን ቨርዥኖቹ ካሪድ የሆኑት ከዚህ በፊት ወደ ሌለበት ፖፑሌሽን ከሆነ ማለት ነው። if they are carried to a population where those gene versions previously did not exist ስለዚህ ያኛው ጂን ቨርዥን ወደ ሌለበት ቦታ የሚሄድ ከሆነ ይሄ ጂን ፍሎ ጄኔቲክ ቬሪዬሽን በዛ አካባቢ ሊያስከስት ይችላል እንደማለት ነው። ሶ ቀደም ብለን ወደ አነሳነው ወደ ኪወርድ እንሂድ። ስለ ጄኔቲክ ድሪፍት አንስተን ነበረ። it's a mechanism of evolution in which allele frequencies of the population change over generations due to chance events ብለን ነበርና በዚህ ጄኔቲክ ድሪፍት ውስጥ እንግዲህ አንድ ሁለት ሐሳቦችን የምናነሳ ይሆናል ማለት ነው። that's the first one is the genetic bottleneck effect የሚባለው እናነሳለን። so the bottleneck effect የሚባለው it's extreme example of genetic drift that happens when the size of population is severely reduced. ስለዚህ ኤክስትሪም ኤግዛምፕል ኦፍ ጄኔቲክ ድሪፍት ነው። ሀፕን የሚያደርገው ደግሞ የፖፑሌሽን ሳይዙ severely reduced በሚሆንበት ጊዜ ነውና events like natural disasters, earthquakes, floods, fires እነዚህን የመሳሰሉ ሊሆኑ ይችላሉ ፖፑሌሽኑ ሪዲዩስ እንዲሆን ምክንያት የሆኑት ወይም ደግሞ ኮዝ የሆኑት ማለት ነው። ስለዚህ ቻንስ ኢቨንትስ ብለን ነበረ። ሶ እንግዲህ ናቹራል ዲዛስተሮች ሊሆኑ ይችላሉ እነዚህ they can decimate a population killing most individuals and leaving behind a small random assortment of survivors. ስለዚህ የሚቀሩት ራንደም የሆኑት
assortment of survivors ናቸው ያ ማለት ራንደም የሆኑት ብቻ ናቸው የሚቀሩት ማለት ነው መጥቶ just አብዛኛውን ይገላል የሆነን ፖፑሌሽን ፓርት መርጦ ማለት ነው ዲዛስተር እስከሆነ ድረስ የተረፈው ይተርፋል ሌላው ደግሞ ይጠፋል እንደማለት ነው ስለዚህ ጄኔቲክ ቦትልኔክ ኢፌክት የሚባለው ትንሽ ፖፑሌሽንን ብቻ እስከማስቀረት ድረስ በናቹራል ዲዛስተር ሌሎቹን ሁሉ የሚጨርስ አይነት አድርገን ልንወስደው እንችላለን ሌላኛው ደግሞ the founder effect የሚባለው ነው So it's also another example, another extreme example of genetic drift. So ለየት የሚያደርገው ነገር ግን አለ. So it occurs when a small group of individuals break off from a larger population to establish a colony. ስለዚህ ይሄ ደግሞ small group of individuals ከlarger group break off አድርገው ወጥተው የራሳቸውን ኮሎኒ establish በሚያደርጉበት ጊዜ ነው ማለት ነው እና the new colony is isolated from the original population and the founding individuals may not represent the full genetic diversity of the original population ስለዚህ አሁን ላይ መጥተው ኮሎኒውን ያቋቋሙ ያሉት ወይም ደግሞ ፋውንድ ያደረጉ ያሉት ኢንዲቪጁዋሎች የኦሪጂናል ፖፑሌሽን ጄኔቲክ ዳይቨርሲቲ ሙሉ በሙሉ ሪፕሬዘንት ያደረጉ ላይሆን ይችላል ማለት ነውና that ይሄ ማለት ምን ማለት ነው alleles in the founding population may be present at different frequencies than in the original population ስለዚህ ከኦሪጂናል ፖፑሌሽኑ ይልቅ እዚህ ላይ ያሉት በፋውንዲንግ ፖፑሌሽን ውስጥ ያሉት አሊሎች ፕሬዘንት የሆኑት በተለያየ ፍሪኩዌንሲ ሊሆን ይችላል በልዩ ፍሪኩዌንሲ ሊሆን ይችላል at different frequency ሊሆን ይችላል ወይንም ደግሞ and some alleles may be missing altogether ወይንም ደግሞ አንዳንዶቹ አሊሎች ሙሉ በሙሉ ሳይገኙም ቀርተው ሊሆኑ ይችላል ማለት ነው በአዲሱ establish በሚደረገው ኮሎኒ ላይና the small size of the new colonies means that they will experience strong genetic drift for generations ስለዚህ አሁንም ያወራን ያለ ነው small size ስላላቸው ነው ግን እነዚህ small size ያላቸው just በተለያዩ ናቹራል ዲዛስተሮች ጠፍተው የቀሩ ሳይሆኑ ለራሳቸው አፈንግጠው ወጥተው ኮሎኒን እየመሰረቱ ያሉትን ነው ማለት ነውና the founder effect ከዚህኛው ጋር የሚያመሳስለው ነገር አለ ምክንያቱም the founder effect is a similar concept to the bottleneck effect ከቦትልኔክ ኢፌክት ጋር አሁን ያወራነው founder effect ይገናኛሉ ልዩነቱ ምንድነው በዲፈረንት ሜካኒዝም ነው ኦከር የሚያደርገው ስለዚህ ፋውንደር ኢፌክት ያልነው ወይም ደግሞ አሁን ያየነው በኮሎናይዜሽን የሚፈጠር ነገር ነው ግን የቦትልኔክ ኢፌክትን በካታስትሮፊ በተለያዩ ናቹራል ዲዛስተሮች የሚፈጠር ነገር እንደሆነ ነበረ ማለት ነው የተመለከትነው ሶ እንግዲህ ዩኒት 4ን በዚህ የምናጠናቀቅ ይሆናል ማለት ነው